ياملاكي قالا يا رجم يا يسوس قالا يا رجم زلالم ينوراني يا برا كم يموت غارا ياملاكي قالا يا رجم يا يسوس قالا يا رجم زلالم ينوراني يا برا كم يموت غارا ተስፋስቆ ያጽናናኛል አክፎ ደግፎ ያኖረኛል በደሞጥቦ አንጽቶኛል ኮብለይ እንዳልሄድ ይጠብቀኛል ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ባለም ጉዞዬ ይደግፈኛል ፍጹም ላይተወኝ ተስፋ ሰጥቶኛል አልተወው አይተወኝም የኢየሱስ ነኝ እስከ ዘላለም ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ስጋዬ ደክሞ ነፍሴ ተጨንቃ ስታንቀላፋ ያምላኬ ቃል ያነቃኛል በሰጠኝ ተስፋ ለጁ ሆኛለሁ ዳግም ወልዶኛል ኃጢአቴን ሁሉ ምስሶልኛ ጌታ ያቆ በርሱ ስር ካለ ብርሃን ያየ እጓዛለሁ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ያምላኬ ቃላ ያረጅም የኢየሱስ ቃላ ያረጅም ዘላለም ይኖራል ያበራ ከሚያምኑት ጋራ ግንቦት 20 በሃሎት ቤተክርስቲያን ከቀኑ 9 ሰዓት እንገናኛለን።